የቻናል ተከታታዮች ከዚህ በፊት አፕሎድ ላችሁ ኢሜይል እንዴት ክሬት እንደምታደርጉ የነበረው በእንግሊዘኛ ቋንቋ ና ወደ መጨረሻው አካባቢ ደግሞ ያላለቀ ስለነበረ እስኪ አሁን እሱን አስትካክዬ እንዴት ኢሜይል ክሬት ማድረግ እንደምችሉ አሳያችኋለሁ መጀመሪያ ያው ከዚህ በፊትም እንደነገርኳችሁ ኢሜይል ክሬት ለማድረግ የኢንተርኔት ብራውዘር ያስፈልጋል እንደ ጉግል ክሮም ሞዚላ ፋየርፎክስ ልክ እዚህ ላይ እንደምታዩት ጉግል ክሮም የምንለው ይሄ ብራውዘር ነው ከዛ ቀጥሎ ደግሞ ፋየርፎክስ የሚባላለ ይሄም ብራውዘር ነው ከዛ ደግሞ ሌላም አለ ለምሳሌ ኢንተርኔት ኤክስፕሎረር የሚባልም ብራውዘር አለ እዛው ዊንዶ ውስጥ አብሮ ተጭኖ የምናገኘው ማለት ነው ኢንተርኔት ኤክስፕሎረር ስታርት ኦል ፕሮግራም አክሴሰሪስ ብለን የምናገኘው ማለት ነው ኦል ፕሮግራም ዊንዶውስ አክሴሶሪስ እዛ ኢንተርኔት ኤክስፕሎረር ይህን ይመስላል እነዚህ ብራውዘር ይባላሉ ሌሎችም በአይዱ ሚ ባላለ ችዶት ሚባላለ በጣም ብዙ ብራውዘር አለ አሁን ያው በጣም የተሻለው እንግዲህ እኔም እንደማውቀው ጉግል ክሮም የሚባለውን ብትመርጡ የተሻለ ኦፕሬሽን ይኖራል ስለዚህ እሱን እንከፍታለን ማለት ነው ዳብል ክሊክ ታደረጋላችሁ ጉግል ክሮምን ዳብል ክሊክ ካደረጋችሁ በኋላ ከዚህ በፊት እንደነገርኳችሁ ዙሙን ልቀንስላችሁና ልክ ይሄ ዌብ አድሬስ ይባላል እዚህ ላይ ዌብ አድሬሱን እንጽፋለን ማለት ነው ምንድነው ነው የምንጽፈው ያ ዌብ አድሬስ ደብሊው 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 ዶ ጂሜይል ዶት ኮም ብለን ነው የምንጽፈው ደመቆሎ እንዲታያችሁ ሌላዊን ይሻላል እዚህ ላይ ሊውዶት ጂሜይል ሜል ጂሜይል ዶት ኮም ብላችሁ ኢንተር ስትሉ ኢንተር ኪን ስት ነኩ የ አገልግሎት ይጀምራል ወይም ደሞ ውብ ያለው ማለት ነው ልክ ያን ከጻፋችሁ በኋላ ምንድ ነው ከዚህ በፊት ሳይንኢን አድርገው የነበሩ ኢሜይል አድሬሶች ብቅ ላሉ ወይም ደግሞ ይዘረዘራሉ ግን እናንተ አዲስ ነው ክሬት ማድረግ የፈለጋችሁት ስለዚህ ዩዝ አካውንት ትሉትና ይሄ ሲመጣ ይቅርታ ኛው ዳውንሎድ ፊኒሽ እያለ ነው ኦኬ እሺ ይሄኛው ሲመጣ ምንድነው የምትሉት ይሄ ዊንዶ ሲመጣ ክሬት አካውንት ነው ላይ ክሊክ ታረጋላችሁ ክሬት አካውንት ላይ ክሊክ ስታደረጉ ፎር ማይ ሰልፍ ፎር ማይ ቻይልድ ፎር ማኔጅ ቢዝነስ የሚል አማራጭ አለ እዛ ውስጥ ፎር ማይ ሰልፍ የሚለውን ክሊክ ታደርጉና እዚህ ላይ ስማችሁን የአባታችሁን ስም እንደገና ዩዘርኔም የሚባላለ ፓስወርድ ዩዘር ኔም ትጽፋላችሁ ማለት ነው እንዲታያችሁ ዙም አውት ላድርገው ና ለምሳሌ ዩዘር ኔም ላይ አለሙ ልትሉ ትችላላችሁ ላስት ኔም ላይ በቀለ ልንል እንችላለን ስለዚህ ኢሜይል አድሬሱ ደግሞ በቀለ አለሙ ሊሆን ይችላል አት ጂሜይል ዶት ኮም ነው ፓስወርዱ እናንተ የምትፈልጉትን የሚስጢር ቁጥር ልጽፉ ትችላላችሁ ነው በነገራችን ላይ እዚህ ላይ በቀለ አለሙ የሚለው ዩዘር ኔሙ ከዚህ በፊት አለ ነው እያለን ያለ ግን ሲስተሙ በራሱ ሊሆን የሚችለውን ኢሜይል አድሬስ ይነግረናል ለምሳሌ እዚህ ላይ አለሙ ቢ ስምንት ይሄን ብታረጉት ይሻላል ነው የሚለው ይሄን እንምራጣው ሌላ አማራጭ ካለ በእናንተ ክሬስ ታረጉ ብዙ አማራጭ ሊያሳያችሁ ይችላል ከዛ በኋላ ወደ ፓስወርዳችሁ ትሄዳላችሁ ፓስወርዳችሁን እናንተ ሚስጢር ስለሆነ ሌላ ሰው እንዲያውቀባችሁ አድርጋችሁ መጻፍ ትችላላችሁ ፓስወርድ ስጽፉ ደግሞ ፊደል ወይም ደግሞ ታይፒንግ ሌተርስ ከኤስ ዜድ ቁጥር እና ደግሞ ስፔሻል ካራክተርስ ጨምራችሁ ብጽፉ የተሻለ ሰኪርድ ይሆናል ማለት ነው ወይም ደግሞ ሌላ ሰው እንዳይኮርጅባቸው ይሆናል ማለት ነው እና አጠቃላይ የፊደሎች ድምር ስምንት መሆን አለበት ቢያንስ ስምንት እና ከዛ በላይ መሆን ያለበት ማለት ነው ለምሳሌ እንደዚህ አርጋችሁ ልጽፉ ትችላላችሁ ማለት ነው አንዴ ከጻፋችሁ በኋላ ደግሞ እንደገና ኮንፊርም ይላል ደግማችሁ ያንኑ መጻፍ መቻል አለባችሁ ማለት ነው ከጻፋችሁ በኋላ ይሄን ደግማችሁ እንዳለ ነው ምጽፉት ከጻፋችሁ በኋላ ኔክስት የሚለውን ክሊክ ታረጋላችሁ ማለት ነው ኔክስት ትሉ ብራውዘሩ ያው የመዘገባችሁ ነው ማለት ነው የተወሰነ መታገስ አለባችሁ አንዳንዴ ስልክ ይጠይቃል አንዳንዴ ደግሞ እንዲሁ ኔክስት እንድትሉት ሊያደርጋችሁ ይችላል እናንተ ፕሮፋይል መሰረት አድርጎ ማለት ነው ብዙ ጊዜ ስልክ ይጠይቃል ስልካችሁን ትሟላላችሁ ማለት ነው ለምሳሌ እኔ ዜሮ ዘጠኝ አምስት አንድ መቶ መቶ ዘጠና ብዬ ልሙላለት ና ኔክስት ለበለው ሺ ይሄ ፎን ነንበር ሀዝቢን ዩዝ ቱ ማኒ ታይምስ ነው የሚለው ስለዚህ ቁጥሩ ን መቀየር ያስፈልጋል ለምሳሌ ዜሮ ዘጠኝ አስራ ስምንት ሀያ አምስት ዘጠና ሁለት ብለን እንጽፍና ኔክስት እንላለን ለምሳሌ ከዛ ጂሜይል ላይ ቴክስት ይልክላችኋል ይሄ ቴክስት ከላከላችሁ በኋላ ያን ቴክስት እዚ ላይ ትጽፋላችሁ ማለት ነው ቴክስቱን እዚህ ላይ ከጻፋችሁ በኋላ ለምሳሌ እንደዚህ አይነት ቁጥር ሊሆን ይችላል ወደ ስድስት ካራክተሮች ሊሆን ይችላል ይህን ከጻፋችሁ በኋላ እኔ ቬሪፋይ ማለት ነው ይሄ ስልክ ያው አሁን ሞከራ የጻፍኩት ስለሆነ ከኔ ጋር የለም ሌላ ስልክ ለሞክር ለምሳሌ ስድስት ብዬ ለሞክረው ና ይህም ብዙ ጊዜ የተሰራብህ ስለሆነ ኢትፌልስር